የምታደምጡ ታዲያ ሳዲስ ነው በኢትዮጵያ ብሔራዊ ቡድን የሴቶች ቡድን ሉሲ ውስጥ ከፊት መስመር ብዙ ጎል በማስቆጠር ተታወቃለች ማልታ ድረስ ሄዳ እየተጫወተች ነው በኮሮና ዘመን ወደ አገሯ ተመልሳለች አሁን ግን አዲስ ነገር አለ ስለዚህች ተወዳጅ እግር ኳስ ተጫዋች ሎዛ እንደምን አመሸሽ እንደምን አመሸሽ ሳይፉ ሁሉ ሰላም ነው እግዚአብሔር ይመስገን ደህና ነኝ በኮሮና ምክንያት ነው ከማልታ የመጣሽው አው ባጋጣሚ እረፍት ነበር መጣሁኝ እሺ ከዛ ወዲያው ኮሮና ገባ እህ መመለስ አልቻልኩ ያመረጥሽ ነበር እንደ ማሽን ዛሬ አው ባክሽም አይደለም እንደ ዶላር ነበር የሚጠየቀው ስንት ገባ እንደሚባለው ዶላር ሎዛ ስንት አገባች ነው እንጂ አላገባችም ማይባልም ነበር በጣም ቀሎሻል ሊጉ ማለት ያው አንዳንድ ጊዜ የራስን ቀረጥ ነገሮች ይፈልጋሉ ያስባለሁ ምናልባት እዚህ ተዘጋጅች የርኩት ልምምድ እዛ በጣም ፐርፎርም እንዳደርግ አግዞኛል ብያስባለሁ እና እንደዛ ብዬ መወሰን አልችልም አሃ ሊጉ ቀሎ ሳይሆን እኔ ጥሩ ሆኜ ነው ይያልሽ ነው አው ማለት እግር ኳስ ላይ ሁሉ እንትን ቻሌንጅ አለ ከባድ ቡድን አለ እንደገና ደግሞ ያን ብዙም ቻሌንጅ የማያደርግም ቡድን ሊገጥም ይችላል ግን ያው እኔ ሰርቼ የሄድኩት ስራ በከፍተኛ ደረጃ ስለነበረ ያጠቅሞኛል ብዬ አስባለሁ። አሁን ደግሞ መስከረም 10 እንደምትሞሸሪ ሰማው እውነት ነው? አዎ እንደ እግዚአብሔር ፈቃድ ከሆነ መስከረም 10 አገባለሁ። ኦ በጣም ደስ ይላል። አስበሽበት ለሰርጉ በዚህ ጊዜ ተመለሽ ነበር ወይንስ ከፕሮግራሙ በፊት አሁን የመጣብን ህመም ነው የፕሮግራም ለውጥ ያስደረገሽ? አይ በ2012 እኔ ከማልታ ስመጣ እንደሚሆን ሐሳቡ ነበረን። እሺ። ከዛ ግን ሁኔታዎችን ከመጣውኝ በኋላ በሽታው ከገባ በኋላ ነገሮችን እንደምናስበው በቀዳችን ለመሄድ አልሆነም። ከዛ ግን እንደምንም ገፍተን ቢሆን በዚህ ጊዜ ወሰን ነው። ፕሮግራሙ ምንድነው? አሁን ሰርግ አይፈቅድም መቼም አይተሽ እንደሆነ አስቸኳይ ጊዜ አዋጁ ተነሳ ቢመስልም በሽታው ግን አሁንም አለ። እና እንዴት ነው ሁኔታው? እንዳልከውም አይፈቅድምና እኛም ያ በቤተክርስቲያን ብቻ የቃል ኪዳን ስነ ስርዓት ተደርጎ በዛ ብቻ ነው የምንጋባው ቤተሰቦቻችን ብቻ በተገኙበት ያ ነው ፕሮግራሙ። ሌላ ፕሮግራም የለም። ቤተክርስቲያን ቃል ኪዳን እንድትሰጠን ብቻ ነው እና ቤተሰቦቻችን ብቻ ይገኛሉ እንጂ የተጠራ ምሳራት ምናምን ነገር የለም። አይ የለም። ካለው ሁኔታ አንጻር ያንን ነው። በጣም ከባድ ስለሆነ የበሽታውም ሁኔታ እየተሰራጨ ያለበት ሁኔታ አገራችንም ያለችበት ሁኔታ ከባድ ስለሆነ ያንን አናደርግም። ሎዛ ዝም ብዬ ያሰብኩ ነበር የቀረሽ ባል ነበር እሱንም አገባሽ። አው እንግዲህ ሁኔታዎች ሄደን የሆነ ጊዜ ላይ እንደዛ አይነት ህይወትን መመስረታችን አይቀርም እና ጋብቻ ደግሞ እግዚአብሔር ከፈቀደው ትልቁ ነገር ውስጥ ስለሆነ እኔም ስለማገባ ደስተኛ ነኝ። ጎል ማግባት እና ባል ማግባት አሁን በጨዋታው ላይ ጎሉን ታገቢያለሽ እኛም እናቀሽ የሉሲ አጥቂ እንደሆንሽ ነው። እንደ ሚስት ደግሞ ለምሳሌ አሁን የብዙዎች ጥያቄ ይሆናል ብዬ አስባለሁ ስለ ባለቤትሽ እስኪ ንገሪኝ እንዴት ተዋወቃችሁ? ያው የተገናኘ ነው እኔ ሐዋሳ ከነማ የተጫወትኩኝ ነው እሱ የአዲስ አበባ ልጅ ነው ለስራ ሐዋሳን መጥቶ ነበረ። በዛ አጋጣሚ ኳስ የማየት እድል ገጥሞት ነበረ። በዛ አጋጣሚ ኳስ ተጫወት አየኝ ከዛ መግባ ማለትም ኳስ ጫወት ያደንቀኝ ነበር በጣም አድናቂ ነበር። ከዛ ያው እየተግባባን እየተዋወቅን ስንል ያው ለዚህ ደረጃ ደረስን ማለት። ኦ ጥያቄው የመጣው ከሱ ነው? አዎ። በጣም ብዙ ጊዜ ያው በድካም ልምምድ ሰፊ ሰዓት ይጠፋል ብዬ አስባለሁና ለዚህ ለግል ህይወትና ለፍቅር ህይወት የሚሆን ጊዜ አለ እንደ ሴት ብሔራዊ ቡድን ተጫዋች? ያው እንዳልከውም እግር ኳስ አድካሚ ስራ ነው ግን
ባለኝ ጊዜ ያው ነገሮችን ለማስተካከልና እሱን ለማግኘት ጊዜ ነበረኝ። ያው ሁኔታዎችን አንተ በምታስቀደው መልኩ እንደምንም ስትጠር ይሆናል ብዬ አስባለሁና ብዙ ደግሞ የተጫወትኩት አዲስ አበባ ስለነበረ ደደቢት ረጅም አመት ስለተጫወትኩ እሱም አዲስ አበባ ስለሚኖር ለማግኘት ጊዜ ለማግኘት ይችላል ማለት ነው። አሁን ለምሳሌ ሴት ሲኮን መውለድ አለ። አሁን ወንዶቹ ኳስ ተጫዋቾች ምንም ችግር የለባቸውም ከዛ ረገድ። ግን ለምሳሌ ኮልድ በኋላ ነጥሩ የምንመሰረትም የቀድሞ ብቃታቸው ላይ ለመመለስ ብዙ ሲፈጉ ያለውና አሁን ለምሳሌ ወደዚህኛው የህይወት ጉዳይ ለመግባት የቱ ጋ ነው የሚወሰነው ባንቺ ህይወት ውስጥ? እኔ እንደማስበው እንዳልከውም ተጫዋቾችም አትሌቶችም ወልደው ተነስተው ስፖርት ይሰራሉ እና ወደ ነበሩበት ይመለሳሉና ቻሌንጅ እንደሆነ አቃለኝ። ያው ለመውለድ ስታስብም ወይንም ደግሞ በዛ ሁኔታ ውስጥ ለመግባት ስትወስንም ከባድ ይሆናል። ግን ይሄ አንዱ የሴቶች ተፈጥሮ ስለሆነ እንደገና ደግሞ ልጅ መውለድ አንድ የህይወት መንገድ ነው። እዚህ ጋርም ስራ ያለ ያን ከሞልድ እንኳን ቢሆን መውለዴን ምክንያት ውስጥ ተቀስብም ዓለም ላይ የምናያቸው ሴት እግር ኳስ ተጫዋቾች አብዛኞቹ ወልደው ተነስተው መጫወት ይችላሉ እና ውጤታማ የሚሆኑ አሉ። ስለዚህ እኔም በዛ መንገድ ሄዳለሁ ብዬ ነው ማስበው። በቅርቡ እንደው በፕሮግራሙሽ ውስጥ አለ የመውለዱ ነገር? አሁን ላይ የለም። በቅርቡ የለም። ግን ከጋብቻ በኋላ እንደ እግዚአብሔር ፈቃድ። አዎ ልጅ የሚሰጠው እግዚአብሔር ነው። ምናልባት ሰዋዊ የሆነ ፕሮግራም ካለ ብዬ ነው። ግን አሁን እንግዲህ አዲሱ አመት የውድድር ዘመን ሲመለስ ያለ ተመልካች ውድድሮች እየተመለሱ ነውና ከጋብቻ በኋላ አብሮዛ የመኖር ነገር ይኖራል ወይንስ ዝም ዝም ማለት ነገር? ያው እንግዲህ ስትጋባ ብዙ ጊዜ ተነጣጥለ ለመኖር ትንሽ ይቸግራልና የትኛውን ቦታ ቢሆን አብረን የምንሆንበትን መንገድ እናመቻቻለን ብዬ ነው ማስበው። ተራርቆ መኖርም በጣም ስለሚከብድ። ማልታ ጥሩ ቦታ ነች ለኑሮ ይባላል። እንዴት አገኘሽ የማልታ ቆይታሽን? ማልታ ያው እንደሚታወቀው ደሴት ስለሆነች በጣም ብዙ ሰው ነው የሚኖርባት። ከነሱ ፎሬነር የሆነ ከነሱ ውጪ ፎሬነር የሆነ ሰው ብዙ ነው ያለው እና በጋሚውን ክረምት ቱሪስት የሚጎበኛት ሀገር ስለሆነች በጣም ታምረው እንደ ሮም እንደዛ ኦልድ ከተማ ነች። ግን በጣም ብዙ የሚያማምሩ ቢቾች አሏት። ደስ የምትል ሀገር ናት እና ቆንጆ ነው። ለእኔ ተመችቶ ይላል። መስከረም 10 እንግዲህ የሉሲዋ አጥቂ የጎል ማሽን ይሏታል ሎዛ ብራ ትሞሽር አለች። የባለቤትሽን ስም ስጭኝና ምን እንጋብዛችሁ ለሰርግም ይሁን ነገር? ሎዛ ያው ስሙ ዮሐንስ ፍቃዱ ነው የሚባለው። ምን እንጋብዘው? ጎል እንጋብዘው? ያው የሙሽራ የሰርግ ሊሆን ይችላል። የሰርግ ዘፈን እናርገው ወይንስ? ነው ደስተኛ ነኝ ግን ያው የመዝሙር ብርጫ ካለሽ ግድ የለም መቀበልሽ ሎዛ። የሰርግ መዝሙር ምናልባት ይገኝ ከሆነ ምንም ችግር የለም። የሰርግ መዝሙር ጋብዝሻለሁ። ጋብቻችሁ የአብርሃምና የሳራ እንዲሆን ይመኛል ታዲያስ አዲስ። ያው እንግዲህ ሰዎች አይገኙም ስላልሽ በዚሁ ነው ብዬ አስባለሁ። ብዙዎች መልካም ጋብቻ የሚሉሽና እርግጠኛ ነኝ ይሄ መጥፎ በሽታ ሲወጣ መጠነኛ ፕሮግራም ይኖራል ብዬ አስባለሁ። የመጣውን በሽታ እግዚአብሔር ያርቀውና እንደዛ ይሆናል ብለን ነው የምናስበው። መልካም ምሽት መልካም ጋብቻ ብያለሁ። አመሰግናለሁ። መልካም ምሽት ለአንተ።